ከምቡጠርና አቶ አላዛር የደስደስ ቀን በሰዓት አይለካም በደስታዎች እንጂ። ሙሴ አድሃሪያን ሶስተኛይቱን ዘያስተፈስፍ ያሽኮ ካሰናብቷት በኋላ አይህ ከምቡጠር ባለፈው ህይወት አዲሲዮስ ብልሃተኛው መለኛው የግሪክ ጦር ጀግና ነበርኩም አሉ። ነበሩ ለወራት ጦርነት የዘመትኩ አገሬ ቤቴ ለመመለስ 20 ዓመት አልወሰደብኝም። ታዲያ አገሬ ስደርስ ያልጠረጠረ ተመነጠረ እንዳይሆን ብዬ ካደጋ ለመስወር ስል ጭርጭስ ያለ ድሃሽ ማግል የመስየ መጣው። ራሴን እስከገለጥኩ ድረስ ማንንም አላወቀኝም። ያ ጠብደሉሼ ቡችላ ያለ ትቼ ወጣሁት። ስመለስ አርጅቶ ግማሽ አይኑ ታውሮ አገኘሁት። በጠረን ያወቀኝና ዘሎጆቹን ትከሻዬ ላይ ጫነብኝ። እና አችን ቀን ካየሁስ ሌላ ቀን ማየት አልፈልግም ያለ ይመስላል። ከትከሻዬ ወርዶ እግሬ አጠገብ ተጋደመና እዚያው ሞቶ ሄደ። እንዲህ ነው ከሞቱ አይቀር አለ ከምቡጠር። አንተ ግን ከ33 ዓመት በኋላ ስመለስ እንኳ ዘላክ ፈይለት ሞት ቀርቶ የሰላምታ እንኳን አንድ ያልጮክም። ሙሃች ውሻ አይደለሁማ ተመላላሽ ውሻ ነኝ። ቢሆንም ይልቅ እጠረን ብትሉ እቺን የልደት ኬክ ያመጡልኝ እኮ እትያልታየ ናቸው። ደው እንጂ የተዘባረቀብህ ይመስላል። እትያል ታየ እኛው ታያቸዋል አይደለም እንዴ እየፈተሉ? እሱ የተረት ሰፈር አድባር ሲሆኑ አድባሪቱ የምትለብሰው የዞትር ልብሷ ነው። እናቸው ማለት ዛሬ አድባሪቱ የክት ልብሷ ለብሳ እቻ ትሎት። እሷማ ማርያም መግደላይት ናት እያልኩ። እንዲሁም እትያል ታየ ናት ጠይቋት። አቶ አላዛር አይን አይኗን እያዩዋት በፊት የማውቅሽ ይመስለኛል ነገርኝ እስኪ። እኔ ምኑ ሊገባኝ ያልቻለ ሁኔታ ውስጥ ነው ያለሁት። ትንሽ ብርሃን ልትፈነጥቂበት ትችያለሽ? ሙሴ አዳርያን ከምቡጠር አሉ በሐዋርያዊ ድምፅ። ዛሬ ልደትህ ብቻ ሳይሆን የተመላላሽ ሥራህን የምትሠራበት ቀን ጭምር ነው። ከዛሬ ጀምሮ ለ33 ዓመት አንተም ነፍስህም ከዚህ ክፍል አትወጡም። አላዛር ድሮ ከኛ ጋር አብሮ የኖራቸው ግን እሱ የሚረሳቸው ስላሉ ታሪካችንን አጠር አድርገህ ንገረን። ማርያም የነመ ቤት በገናሽን በለስላሳው ይደረድርሽልን አሉ። ተነስተው ወጥተው በገናዋን አምጥተው እጅ የነሷት አቀበሏትና ተመልሰው ተቀመጡ። ከምቡጠር ቀጠለ። ይሁዳ፣ አላዛርና ኢየሱስ የትምህርት ቤት ጓደኛሞች ነበሩ። ገና ጨቅላ ተማሪዎች እያሉ መምህራቸው ረቢ ሂለል ሶስቱንም ለብቻ ወሰዷቸውና እንዲህ አሏቸው፣ አላውቅም እንጂ ከሶስት አንዳችሁ ሕዝበ እስራኤል ለዘመናት ሲጠብቀው የኖረው መሲህ ነው። ማንኛችሁን እንደሆነ አላውቅም እንጂ ከሶስት አንዳችሁን ነው። ስለዚህ ከሶስታችሁ ማናችሁንም ቢሆን ሁለታችሁ እስከ መጨረሻው እንድታገለግሉት ሶስታችሁም ቃል ኪዳን ግቡ። ሶስቱ ጓደኛሞች ቃል ኪዳን ገቡ።
አላዛርና ይሁዳ በየበኩላቸው በልባቸው እንዲህ ብለው አሰቡ። ረቢ ለልኩ ማንኛችን እንደሆነ አውቀዋል። ጊዜው ሲደርስ እሱ ራሱ ይንገራቸው ብለው ደምድመው ነው እንጂ ያልነገሩን። ዓመታት አለፉ። ሦስቱ ጓደኛሞችም አደጉ፣ ጎረመሱ። የሰላሳ ዓመት ዕድሜ ማለፋቸው መጥምቁ ዮሐንስ የበግ ለምድ እንደለበሰ ከምድረ በዳ ወጥቶ መጣና በዮርዳኖስ ወንዝ ኢየሱስን አጠመቀው፣ መሰከረለትም። ወንድሜ አላዛር አገረ ሞት ሂድና ሙሉ የቃፊር ስለላ ፈጽመህልኝ ትመለሳለህ አለ ኢየሱስ። ባልኬ ጊዜ ለመሄድ ዝግጁ ነኝ። መሞት አትፈራም? ምን ያስፈራኛል? ስንቱን ከሞት ስታስነሳ አይተን የለ እንዴ? ከእንግዲህ አላዛር ሞተ። ሦስት ቀን ይወስድበታል ተብሎ የነበረው ተልእኮ አራት ቀን ወሰደበት። ለዚያውም ኢየሱስ ጮኾ አላዛርን ጠርቶ ከሞት መንጭቆ ሲያወጣው ሞት አለቅም ብሎ የአላዛርን ግራግር እስከ ቁርጭምጭሚቱ ድረስ እንደ ጎረሰ ስለ ነበር እግሩ እስከ ቁርጭምጭሚቱ እዚያው ቀረ። እኛ ደና እንሁን እንጂ አንድ እግር እስከ ቁርጭምጭሚት ምናችን ነው አለ አላዛር። ጦሳችን እንደወሰደ እዚያው ይቀር። አየህ ከምቡጠር አሉ ሙሴ አዳህርያን በሐዋርያነታቸው ከተኮፈሱበት። እኔም ማርያም መግደላዊትም ከኢየሱስ ጋር ኖረናል፣ የኖርነውን ሁሉ እናስታውሰዋለን። አላዛር ግን በእግር ከነ ቁርጭምጭሚቱ በኩል እየነፈሰበት ከአንድ ሰው ዕድሜ ርቆ ወደ ትላንት አይታየውም፣ አይታወሰውም። ለምን አይታወሰውም? ተኖረ እንጂ አልተመዘገበም። ዘይገርም በዚህም በዚያም ዘይገርም ነው። ይኸውልህ በላንተ ታሪክህን ቀጥል። የአላዛር ተልእኮ እጅግ ከመሳካቱ የተነሣ የይሁዳ ተጨማሪ ሥራ አላስፈለገም ነበር። ይሁዳ ግን ሦስታችን ጨቅላ ተማሪ ሆነን በገባነው ቃል ኪዳን መሠረት እኔም ወደ ተልእኮዬ እንድሄድና አገረ ሞትን ሰልዬልህ እንድመለስ ፍቀድልኝ አለ። ተፈቀደለት። ተሰቀለ በገመድ። ቃፊር ይሁዳ አገረ ሞት የገባው በጓሮ በር ሾልኮ ነበረ። ስንትና ስንት ምስጢራዊ መረጃ ሰብስቦ እንደ ተመለሰ አልተመዘገበም። ለምንስ ይመዘገባል? ጊዜ ማለፉን ቀጠለ ሲል ቀጠለ ከምቡጠር። ጊዜ ሲደርስ ጌታ ሐዋርያትን ወደ አገሩ ሲልካቸው አብሮ አደጎቹን አላዛርና ይሁዳን እንዲሁም ማርታ መግደላዊትን እንዲህ አላቸው፣ ወደ ቅድስት አገር ሂዱና ወንጌልን ሰበኩላቸው፣ አስተምሯቸው። ይህንም ካበቃችሁ በኋላ እስክመለስ ድረስ እዚያው ቅድስት አገር ቆዩኝ አላቸውና ባረካቸው፣ ላካቸው። ማርያም የምታስተምርበትና የምትኖርበት አምባ መቅደላ ይባል ነበረ። መግደላዊት የሚባለው ቃል በአገርኛ ቃል ነፍስ ሲዘራ። አላዛር፣ ይሁዳ፣ ማርያም እነዚህ ሦስቱ ዘወትር ይገናኛሉ፣ ከሕዝበ ክርስቲያን አይገናኙም እንጂ። ማርያም በገናዋን ለምእመናን ተወችላቸውና መንገዷን ቀጠለች። ያንም በገና ማንም ሰው ቢደረድረው ልክ ማርያም ራሷ እንደምትጫወተው ሰማያዊ ሙዚቃ ያንቆረቁራል። የእሷ ማስታወሻ ስጦታ ነው። እንዲሁ አንድ መሰንቆ የመጨረሻው ባለቤቱ ያወርሰሃል። ያንን መሰንቆ ስትጫወት አንተ ሳትሆን መሰንቆ ድንቅ የአገርኛ ዘፈኖችን ይጫወታል። አንተማ እጅ ብቻ ነህ ድምፁን እንዲያወጣ የሚገለገልብህ። የዚያ የመሰንቆ ጭራ የማርያም መግደላዊት የፈረሷ ጭራ ነው። መሰንቆ እንጂ ዘፋኙ ማንም ሰው ሊሆን ይችላል። እንዲሁም አለ የማርያም መግደላዊት መጽሐፈ ጸሎት፣ ቀኑ ፋሲካ ነበር፣
ለማለም አልቤርጎ 8 ቁጥር ውስጥ አቶ አላዛር ለውሻቸው ለከምቡጠር በካቲካ ላይ ተዘፈዘፈ ክትፎ አቀርበውለት ለራሳቸው በቅቤ አበደች ባይብ የታጀበች ዶሮ አስመጥተው ሁለቱም ከተቋደሱ በኋላ ከምቡጠር ታጫውት አሉት። ሙሳ ዳሪሃን ዛሬ ሊመጡ ይችላሉ። አረባከህ ላይመጡም ይችላሉ። አንዳንዴ ማንንም የሚችለውን እሳቸው አይችሉትም። አንዳንዴ ደግሞ ማንንም የማይችለውን እሳቸው ይችላል። ባለፈው ምድራዊ ህይወታቸው አዶሲዮስ ያብልክ ግሪክ ጀግና ሆነው ነበር የኖሩት። አዶሲዮስ ለአጭር ዘመቻ ይወጣ ዘመቻው 10 ዓመት ሙሉ ፈጀበት። ይሄ ብቻ አይደለም። ከትሮይ ዘመቻ ሲመለስ የሚወዳት ሚስቱን አፍቃው እየቸኮለ ያ ህፃን ያለ ተቶት የዘመተው ልጅ አድጎ ምን አክሎ እንደሆነ ለማየት ጓክቶ እየተጣደፈ መርከቡን ተሳፈረ። እንዴ እየተጣደፈ አገሩ ለመድረስ ሌላ 10 ዓመት ወሰደበት። ሙሲያ ዳሃሪያን አዲዮስ ናቸው ነበሩ። አሁንስ? አሁንማ ሙሲያ ዳሃሪያን ናቸው። አትዘባርቅ እንግዲህ። እኔም አይደለሁ ሀቲ ሐላይቱ እንደሆነች እንጂ ከትፎይቶስ እንክት እንጂ አረ ክትፎ ክትፍትፍ። አቶ አላዛር በሳቀ ተንከተከቱ። ይህን ጊዜ በድንገት በሩ ብርግድ ብሎ ተከፈተና ሰላም ለክሙ አላቸው በዜማ። የሐዋርያ መጎናጸፊያ ለብሶ የቆመ ሰውዬ አቶ አላዛር ደርደሪክ ብለው እየጮሁ ዘለው አቀፏቸው። ከዚያም ራቅ አድርገው ያዩአቸው በድምጽ አወኩ እንጂ መልክ ግን በጣም ተለውጧል። እንኳን አርመን ፈረንጅ አትመስልም። ምን መስላለሁ? ወይ አረብ ወይ ይሁዲ ወይ የሆነ ሴማይን የምትመስለው ከነጺመ። አቤት ደግሞ ጠጉርህ እንዴት አምሮብሃል። ከትከሻ አልፎ ወርዶ ብቻ ምን ልበል ዘናጭ ሐዋርያ መስልሃል። ነን እንጂ እንዴት ማለት አላወከኝም እንዴ? እኔ እኮ አብሮ አደግ ይሁዳ ነኝ። እኔ ይሁዳ የሚባል አብሮ አደግ የለኝም። ማን የሚባል አብሮ አደግ ነው ያለ? ደርደሪክ አድሃሪያ ነዋ። አብሮ አደግና አብሮ አደን አልነበርንም? በጉርምስና ሙቀት ሴት ልጅ ለመጎናጸፍ ስንወጣ ታስታውሳለህ? አስታውሳለሁ። ሁሌ እንደ ቀደምኩ ነበረ። የምን መቅደም? እኔ ድንኳኗን በውብ ቃላትና ፈገግታዎች አስከፍቼ ገብቼ የውበቷን ሙቀት ስጎናጸፍ፣ አንተ ገና ውጭ ቆመ በአምሮት እየተዘፈዘፍክ ረጅም ልመና ታዜማለህ። ላሊበላ ይመስል የአንተ ፈጥኖ የሚቀናህ እኮ አስቀየሚዋን ስለምትመርጥ ነው። በልቶ አላዛር የሴት አስቀያሚ የለውም። የውበት አይነት ይለያል እንጂ የቀይ ሴት ውበት፣ የጠይም ሴት ውበት፣ የጥቁር ሴት ውበት፣ የቀጭን ሴት ውበት፣ የወፍራም ሴት ውበት፣ የኮረዳ ውበት፣ የአሮጊትም ውበት፣ እያቀፍከው ያለ ውበት፣ እያስታወስከው ያለ ውበት፣ እየናፈከው ያለ ውበት፣ ውበት ውበት። ለምሳሌ ለናሙና ያክል እንኳ እስኪ ወደ ሐሳብህ ዳስ ግባና እዚያ ከምታገኛቸው ሴቶች ሁሉ የተዋበችው ሴት አውጣትና አስቀምጣት እንያት እስኪ ውበትን። ከአቶ አላዛር ሐሳብ እትዬ አልታየ ወርቃማ ብርሃን ፈገግታቸው እየታየ ወጡና እጨዋታችን ውስጥ ገቡ። እትዬ አልታየ ሲታዩ ወደ አንድ በኩል ተቀምጠው የዳመና ክምር ከሚመስል ጥጥ የድሚዎቻችን ክሮች እየፈተሉ ይመስላል። እንደ ወደ ግማሽ ልቃቂ ደርሰዋል። ሙሲያ ዳሪያን በሐዋርያዊ መልኳቸው ሶፋው ላይ ተኮፍሰው ውዴቷን ወይኒቱን በያስተፈሰ ፈገግታ እየተጎነጯት ነው። እንደ ወደ ግማሽ ፊያሽኮ ደርሰዋል። አቶ አላዛርና ከምቡጠር ለዚህ ጉዞ ቀደም ብለው ስለተነሱ ግማሽ ሞቅታ ደርሰዋል።
ተጫውት ከምቡጠር አሉት። ሙሴ አድሃሪያን ስማቸውን ስናነሳ የመጡት ለምን ነበር? እድሜያቸው ረጅም ስለሆነ አራምባና ቆቧሉ እትያልታየ እኛ እዚህ ሆነን ስማቸውን ስናነሳ ጊዜ ድንገት ደረሱና እድሜያቸውን አረዘሙት። የሰው ልጅ ሐሳቦች ግንኙነት ነው። አንተ ውሻ ነህ። ከእኛ ጋር ስለኖርክ ሰውኛ የገባህ ይመስልሃል እንጂ ሰውኛ ግን ውስብስብ እንቆቅልሽ መሳይ ነገር ነው። ለማንም አይገባውም፣ ገብቶትም አያውቅም። ዝም ዝም ሆነ። ጊዜ እያለፈ ሄደ። እትዬ አልታየም ልቃቂታቸውን ለቀቁና መፍተላቸውን በመቀጠል ድጋሚ ግማሽ ልቃቂት ደረሱ። ሙሴ አድሃሪያንም ያስተፈስህን አንድ ፊያሽኩ ተኩል ያክል አድርሰዋታል። በሩ ተንኳኳ። ግቡ። በሩ ተከፈተ። ቀይቱ የውበት እመቤት የለበሰችው የሀገር ልብስ ቀይ ጃኖ ጥለቱ አንድ ክንድ ስፋት ያለው ነው። ሦስት አዳዲስ ሻማ የበቀለበት የሚመስል የልደት ኬክ በሁለት እጆቿ ይዛ ገብታ ከምቡጠር አጠገብ አኖረችውና መልካም ልደት ከምቡጠር አለች። እንደ መልኳ የደስደስ ባለው ድምጿ ከስጋ የተሠራ ኬክ ነው። አቶ አላዛር እንደዚች አይነት ሁለመናዋ ውበት የተሞላበት ሴት ከቶ አይተው አያውቁም። በዚያ ላይ እንደ እህታቸው አይነት ነገር ሆና ወደ ልባቸው ገብታለች። እቺ ሴት ውብ ናት፣ ከውብ አልፋ ውብ ናት። እግዚአብሔር እንዲህ አድርጎም ይፈጥራል። እቺ ውበት ሦስቱን ሻማዎች እየለኮሰች ሦስት ጊዜ 10 ሻማና 3 ሻማ ነው ያበራውልህ። ለሰላሳ ሦስተኛ ልደትህ እንኳን አደረሰ አለች። በብርሃንነታቸው 30 በሰምነታቸው 3 ናቸው አለ ከምቡጠር። ትክክል አለች አጠገቡ በርጩማ ላይ እየተቀመጠች። ሙሴ አድሃሪያን ከመኮፈሳቸው ተነስተው እየመጡ መልካም ልደት ከምቡጠር ብለው ገጸ በረከት እፊቱ አስቀመጡለት። እጅግ በጣም የተለየ የመነጽር መያዣ ይመስላል። ውቢቱ እመቤት አቤት ማማሩ እያለች ገጸ በረከቱን አነሳችው። የወርቅና ብር ሐረጎች እላዩ ላይ ተገምደው ውበት ባልማዝና አንቁ ተንቆጥቁጧል። ከፈተችው። መነጽሪቱ ሁለመናዋ እንደ መያዣዋ በጥቃቅን ክቡር ድንጋዮች ተንቆጥቁጧል። ከዚህ ከመንቆጥቆጥም የበለጠ ልዩ የሚያደርጋት ታዲያ ዓይኖቿ ከመስተዋት ሳይሆን ከሚያምር እንጨት የተሠሩ ናቸው። ይኸውልህ ከምቡጠር አሉ ሙሴ አድሃሪያን፣ በዚች መነጽር ችሎታ ባለም 9 ጠጅ ቤት በ9 ቁጥር ውስጥ ይህን 33 ዓመት ወደ ውጭ ሳልወጣ እዚያችሁ ክፍሌ ውስጥ እየዋልኩ እያደርኩ እግዚአብሔር ይመስገን የምበላው የምጠጣው እየተላከልኝ ኖሬ አለሁ። እኔ መነጽሪቱን የወረስኳት ከማርያም መግደላዊት ነው። እሷም በበኩሏ ለምክንያት ከዚያ በፊት በዚች መነጽር ኃይል ለምለም ቄጤማ መኝታ ቤት በ10 ቁጥር ውስጥ 33 ዓመት ከኖረች በኋላ ጊዜው ሲደርስ መጣ ለእኔ ያወረሰችኝ። እኔ ደግሞ ጊዜው ሲደርስ መጣሁና ይኸውን ካውረስ እያልኩ ነው። መነጽሩን ታረግና በሐሳብ የት መሄድ እንደምትፈልግ ትነግሯለህ። የምትፈልገውን በቅጽበት ያመጣልሃል። አርግለትማ ማርያም የኔ እመቤት። አረገችለት። በዝምታ ጠበቁት። ለቅምሻ ያክል በቂ አይተሃል ወይ?
ሌሎቹ እንዲያውት ብዬ ነው አውልቅለትና ላላዛር አስሞክሪው። ይሁን ላላዛር በመድሪቱ ላይ እንደ ልብ እንመላለስበታለን እንጂ ይህን መንገድ አንድ ሄዶሃልና በድጋሚ መሄድ የለም የሚለን የለም። የመነጽሪቱ ሥልጣን በግዚ ውስጥ እንደ ልብ ተመላለስበት ዘንድ ያስችልሃል። እስኪ ለምሳሌ የኔን ሰርግለት አስባትና ሄድ እስኪ። አቶ አላዛር በነጽሩ ከተደረገላቸው በኋላ እንደ ተባሉት አሰቡ። ለኪያን ጊዜ የነበረው ሰርግ ውልል ብሎ ታያቸው። በሲኒማ እንደሚያዩት ሳይሆን ውስጡ ገብተው እንደሚኖሩት ነበር። መነጽሩን አውልቀው ለውቢቱ የልብ እህታቸው አቀበሏት። ሁሉም እየተቀባበሉ የከምቡጠርን ተአምራዊ መነጽር ከመከሯት በኋላ ውቢቱ ወደ ማያዣዋ መለሰቻትና ዘክታ ከምቡጠር የፊት ግራ አጠገብ አኖረቻት። ከዚያ ወደ መጠጣቱ ተመለሱ። እሺ ከምቡጠር ተጫዋት። አልበርት አንስታይን በሶስተኛ ሰማይ የዩኒቨርሲቲ ፕሮፌሰር ናቸው። ግን አስተማሪነታቸው እንደ መነጥራችን ለየት ያለ ሳይሆን አልቀረም። ተማሪዎቻቸውን ድሮ ቀረ አንተ ተጎልተህ ምንም ሳታዋጣ መምህር ከየትም አሳዶ ዕውቀቱን ባፍባፈ የሚያጎርስ እሱ ፋራ አስተማሪ ነው። አራዳ ይሁዲ የሆነ ፕሮፌሰር ግን እንዲህ ይላል፣ እነሆ የቤት ሥራ የቤተ መጻሕፍትና በተለይ የጭንቅላት ሥራ ነው። አንድ ስፋቷ ቁመቷ ወርዷ እኩል አንድ ሴንቲሜትር የሆነ አንዲት አንኳር ዕጣን ውስጧ ስንት ጭስ ይዛለች? መለኪያው ወይስ መቁጠሪያውስ ምንድን ነው? ሁለት መቅደስ ውስጥ በቀንዲል የሚበሩት ሰባት ሻማዎች ውስጣቸው ስንት ብርሃን ይኖራል? መለኪያውስ ምን ይሆናል? ፕሮፌሰር አንስታይንን ታውቃቸዋለህ? ለምን አላውቃቸውም? እንዲህ ጨዋታቸውን ሲቀጥሉ እንተዋቸዋለን። ደራሲ ስብኃት ገብረ እግዚአብሔር ሚያዝያ 27 ቀን 1928 በትግራይ ብሔራዊ ክልላዊ መንግሥት አውራጃ ርባገረድ በተባለ ስፍራ ተወለደ። በአስር ዓመቱ ወደ አዲስ አበባ መጥቶ ለአንድ ዓመት በስዊድን ሚሽን ትምህርት ቤት ከሦስተኛ ክፍል ጀምሮ የሁለተኛ ደረጃ ትምህርቱን በተፈሪ መኮንን አዳሪ ትምህርት ቤት ተከታትሏል። ከአዲስ አበባ ዩኒቨርሲቲ ከትምህርት ፋካልቲ በባችለር ዲግሪ ተመርቋል። ለተጨማሪ ከፍተኛ ትምህርት አሜሪካና ፈረንሳይ ሀገር ተልኮ ፍላጎቱና ትምህርቱ ስላልተጣጣሙለት ትምህርቱን ሳይጨርስ ተመልሷል። ለሁለት ዓመታት ያክል ባስፋውሰን ትምህርት ቤት የእንግሊዝኛ መምህር የነበረው ስብኃት ገብረ እግዚአብሔር ከፈጠራ ጽሑፍና ከጋዜጠኝነት ሙያ ጋር የተዋወቀው ገና ተማሪ ሳለ ነበረ። በጋዜጠኝነት ሙያው የመንን የቁም ነገርና የሌሎች መጽሔት አዘጋጅ ሆኖ አገልግሏል። በወቅቱ አማርኛ ለፈጠራ ድርሰት ብቃት የለውም ከሚሉት ወገኖች በመሆኑ የፈጠራ ድርሰት የጀመረው በእንግሊዝኛ ቋንቋ ነበረ። ሌቱም አይነጋልኝ የተባለውን ያልታተመ ድርሰቱን አሜሪካን ሀገር እንዳለ 65 ገጾችን ያክል በእንግሊዘኛ ከጻፈው በኋላ አማርኛ ለሰነ ጽሑፍ ቋንቋ ብቃት እንዳለው በመረዳቱ ፈረንሳይ ሀገር ያለ በአማርኛ ቋንቋ ጨርሶታል። ስብኃት ገብረ እግዚአብሔር የሚጽፋቸው ድርሰቶቹ እጅጉን ከሀገራችን ባህልና ወግ ጋር የሚጣሉ በመሆናቸው ሥራዎቹ ያልታተሙለት ደራሲ ነው። ከጻፋቸው አራት ረጅም ልቦለዶች መካከል ሌቱም አይነጋልኝና ትኩሳት
ረቂቃቸው ሲኖር ቀሪዎቹ ሁለቱ የት እንዳሉ አይታወቁም። ስብኃትም እንደ ተሳካላቸው ድርሰቶች ስለማይቆጥራቸው በመጥፋታቸው እጅግም አይቆጭም። ስብኃት ገብረ እግዚአብሔር ባጫጭር ታሪኮቹና በመጣጥፎቹ በአብዛኛው ባንባቢያን ዘንድ ይታወቃል። 567 በሚል ርዕስ ይወጣ የታተመ ያጫጭር ታሪኮች መድብልም አለው። ካልታተሙ ያጫጭር ታሪኮቹ መካከል ሁለቱ በዚህ መድብል ይገኛሉ። ስብኃት ገብረ እግዚአብሔር ከፈጠራ ድርሰትና ደራሲነቱን በተጨማሪ ተዋናይም ነበረ ሲል ጭጋግና ጠልና ሌሎችን በተሰኘው ያጫጭር ልቦለዶች ስብስብ መጽሐፍ ላይ ተከትቧል። ውድ የምልከታ ቲቪ አድማጭና ተመልካቾች፣ በረቂቅ ይገኛሉ የተባለው የስብኃት ገብረ እግዚአብሔር ሌቱም አይነጋልኝና ትኩሳት መጽሐፍት ታትመው ለገበያ መዋላቸው አይዘነጋም።